ተመልካቾቻችን ይህ አውደ ቤተሰብ የተሰኘው ሳምንታዊ ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ የካቶሊክ ቤተሰብ ፕሮግራም ነው። በዚህ ፕሮግራም ብዙ ትምህርቶችን መልእክቶችን የምትማሩበት የምትወያዩበት እንደዚሁም ደግሞ የተለያዩ ሰዎች በትዳር ህይወታቸው ቁም ነገሮችን የምትካፈሉበት ህይወታቸውን የትዳር እድሜያቸውን ዘመናቸውን የምትጋሩበት ልዩ ፕሮግራማችን ነው። እንደተለመደው ዛሬም ከአዲስ አበባ ወጣ ብለን በእምድብር ሀገረ ስብከት በረዳይተ ማርያም ቁምስና አካባቢ ወይም ጉብሬ በሚገኘው በአቶ ፍቃዱ ናማጋና በወይዘሮ አዳነች ተሰማ ቤት ተገኝተን የህይወት ታሪካቸውን የጋብቻ ጉዟቸውን ልንወያይ ልንመካከር እንደዚሁም ልንጨዋወት እዚህ ተገኝተናል። ፕሮግራማችን ጀምረን እስከምንጨርስ ድረስ አብራችሁን እንድትቆዩ እየጋበዝኩኝ እንደተለመደው የቅዱስ ቤተሰብ ጸሎት በጋራ እንድንጸልይ ጋብዛለሁ። መልካም ቆይታ። ጸሎት ወደ ቅዱስ ቤተሰብ። ኢየሱስ ማርያም ዮሴፍ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ ብዙ ቤተሰቦች ዳግመኛ በተበተን ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያገኙ። የናዝሬት ቅዱስ ቤተሰብ ሆይ የቤተሰብን ቅዱስነትና ክብርነት እንዲሁም በእግዚአብሔር ቅዱስ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ ማርያም ዮሴፍ ጸሎታችንን ስሙ። አሜን። ክቡራን ተመልካቾቻችን ከጸሎት ተመልሰናል። እንግዲህ ቀደም ብለን እንደነገርናችሁ ከአዲስ አበባ ወጣ ብለን በእምድብር ሀገረ ስብከት በረዳይተ ማርያም ቤተክርስቲያን አካባቢ በሚገኘው በጉብሬ እንደ በአቶ ፍቃዱ ናማጋና እንደዚሁም በወይዘሮ አዳነች ቤት ተገኝተን የህይወታቸውን ታሪክ የጋብቻ ጉዟቸውን ልንወያይ ልንመካከር እዚህ ተገኝተናል። እና አቶ ፍቃዱ፣ ወይዘሮ አዳነች ጥሪያችንን ተቀበላችሁ መልካም ፍቃዳችሁ ሆኖ ቤታችሁ ተገኝተን ከእናንተ ጋር እንድንወያይ ጊዜያችሁን ስለሰጣችሁን ቤታችሁን ስለፈቀዳችሁልን እጅግ አድርጌ አመሰግናለሁ። እንግዲህ ከዚህ በመቀጠል እንግዲህ እናንተ ቀላል ጊዜ አይደለም፣ ትላልቅ ሰዎች ናችሁ እና እንደው የትዳር ጊዜ የትዳር ህይወት መቼ የተጀመረ ጉዟችሁ እንዴት ጀመራችሁ? ሂደቱ ምን ይመስል ነበር? ወደ ኋላ ሄዳችሁ እንግዲህ ትዳር ከመመስረታችሁ በፊት የትውውቃችሁ ጊዜ ምን እንደነበረ እስቲ ለአድማጭ ተመልካቾቻችን አጋሩን፣ አጫውቱን። እንግዲህ እኛና ክብራችሁ ያው ቤታችን በመምጣታችሁ ምስጋና እናቀርባለን። እኔና ወይዘሮ አዳነች ያው ከጋብቻ በፊት ሁለታችንም ትምህርት ቤት ነበርን። እንደብር በተማሪ ህይወታችን የትምህርት ቤት ጓደኛ ነበር። በጓደኝነት ኖረን በጓደኝነታችን ጊዜ ከቤተሰብ ተዋውቀን ነበር። እሷም ከኔ ቤተሰብ ጋር ተዋውቃለች። ቤተሰብም የጓደኝነታችን ያክ ስለነበረ ቤተሰብ በተለይ የኔ ቤተሰብ ከአባቴም ከእናቴም ከቤተሰብ ጋር በደንብ የተዋወቀች ስለነበረች ጋብቻ እንድንመሰርት ጠየቁን። እሷም ደግሞ መልካም ፈቃዳ ሆኖ ፈቃደኛ ሆነች ለጋብቻ በጓደኝነትም ስለቆየ። ስለዚህ በ1970 ዓመተ ምህረት ሐምሌ 28 በአባ ፍራንሷ ገዳም ናደነ ጋብቻችን መስርተናል። ስለዚህ በወቅቱ የነበሩ ካህን አባ ተስፋ ማርያም ነበሩ። ናደነ አባ ፍራንሷ ገዳም ያገለግሉ የነበሩት በሳቸው መልካም ፈቃድ ለተወሰነ ጊዜ ትምህርት ሰጥተውን ከፍተኛ የሆነ ድግስ እንደግሰው ቤተክርስቲያን በዛ አማካኝነት ተጋብተናል። ከተጋባን በኋላ ያው እኔ የምኖር የነበረው እዚህ አጣጥ አካባቢ ሲሰ ሁለት ቀበሌ ስለነበረ አጣጥ ልውልድ ማርያም ደግሞ ቆመስ የነበሩት አባ ገብረ እግዚአብሔር የሚባሉ ካህን ነበሩ።
አባ ገብረ እግዚአብሔር ደግሞ ያው እሷም ቤተሰዋ ከጀመር ጀምሮ ካቶሊክ ስለነበሩ ከሷ ከኔ በፊት ከሷ ጋር እንዲተዋወቁ ስለነበረ ከካህናት በሙሉ ተዋወቁ ስለነበረ እሳቸው ደግሞ ከጋብቻ በኋላ ዛም ካገኘነው ትምህርት በተጨማሪ አስተግተውን በደምረተውና በጻፉ ተመስጠት እና የቀረው ነገር በማስተማር እና ብዙ አስተዋጽኦ አድርገውልናል እና እንደዛው የቆየን ይያልን እሳቸው ያው አንድ አህል ጊዜ ከቆዩ በኋላ በሞተር ባይስክ አደጋ ሞተዋል። ስለዚህ እስከ ዛሬ ድረስ እዚህ ረዴታ ቤተክርስቲያን እስከሚቋቋም ድረስ ያው አጣጥሉልን ማርያም ገዳም ነበር ምን ከረከረ የነበረው። ስለዚህ ያም እንግዲህ ስንጋባ ሁለታችን ጋብቻ ስንመሰረት እሷም ትምህርት አልጨረሰችም 10ኛ ክፍል ነበረች። እኔም ደግሞ በሰባ ዓመተ ምህረት ነው 12ኛ ክፍል የጨረስኩት። ደሞዝ የለም እና ምን የለም ያው ሁለታችንም በቤተሰብ ጥገኛ ነበር። የቤተሰብ መልካም ፈቃድ ሆኖ ነው የተጋባን። ስለዚህ ያው ምን ይበላል ምን ይጠጣል የሚል ሀሳብ ውስጥ አልገባንም። ያው በፍቅር ላይ ስለነበር የቤተሰቡን ፍላጎት አሟልተን ተጋባን። ከዛ በኋላም ያው ባዶጃችን ከለበስነው ልብስ ነው የተጋባነው። አንዳንድ ነገርም ቢኖር ደሞዝ የለም ደሞዝ እስከሌለ ድረስ ምታየው ነገር የለም። ከዛ እንዳጋጣሚ ሆኖ ለ19 ሰባ ተጋባን። በ1971 ዓመተ ምህረት አጣጥ ተቀጠርኩ። 12ኛ በሰባ ዓመተ ምህረት ጨርሼ አጣጥ ያው ማስተዋቂያ ወጥቶ ነበር እዛ ተቀጠርኩ። ከዛ በኋላ ያ በሰባ አንድ ዓመተ ምህረት የመጀመሪያ ልጃችን ተወለደ ጥቅምት 21 እሱ ላይ እንመለስበታለን። አጥቀዱ ስለዚህ በዚህ መልክ ነው ጋብቻችን የተመሰረተው በባዶቻችን ነው። ኦኬ ምንም ደሞ ሳይኖረን ምንም ነገር ሳይኖረን ነው የተጋባነው። መልካም እዚህ ጋር እንዳለው ነው። ምናልባት ወይዘሮ አዳነች የሚጨምሩት ነገር ካለ በተለይ የትውውቃችሁ ጊዜ ያው እንግዲህ ተማሪ እንዳላችሁ አብራችሁ የተማራችሁ እንደነበረ አቶ ፍቃዱ ለማንሳት ሞክረዋልና እንደ በተማሪነት ጊዜ በነበረው በተለይም እንግዲህ በዛ ዘመን እንግዲህ ብዙዎቻችሁ እንደምናቀው ሰዎች ቤተሰቦች ያጩላቸውን ወይም በመተጫጨት የጋብቻ ስነ ስርዓት እንደሚፈጸም እንግዲህ አንዳንድ ታሪኮችን እንሰማለንና የእናንተስ የትውውቅ ጊዜ የጋብቻ መሰራረት በተለይም እሳቸውን ከገለጹት ውጪ ምናልባትም የጨምሩት ወይም እሳቸው የረሱት ነገር ካለ አከል አድርገው ከዚህ ጋርም አያይዘው ደግሞ በመሃል እንግዲህ ተዳም በተለይ ምርሶ የካቶሊክ እምነት ተከታይ እንደነበሩ አጫውተውናልና ከዛ ጋርም ታይዞ ምናልባት ቤተሰብ ጋር ጫና ነበረ ወይ ተዳር በመተመረጡበት ሰዓት የተለያየ እምነት በሚል ጫናስ ነበረ ወይ እሱን አንስታችሁ ብታወሩኝ ቢያወሩ። እሺ አመሰግናለሁ። እንግዲህ አቶ ፍቃዱ በተናገሩት እኔ ትንሽ ጨመር ማደርገው ነገር በርግጥ በዛን ጊዜ እንትን ነበር የተማሮች ቅስቀሳ ነበር የቀይ ሽብር እንትን ጊዜ ነበር እና በዛን ሰዓት ያው እኔ ገና 9ኛ ክፍል ተማሪ ነበርኩ እሱ 12ኛ ክፍል ነበር። በርግጥ በጓደኝነትም ሆነን ያው እኔም ሆነ እሱ ባልን በተዋወቅ ነውና ባልን ፍቅር አልተከዳደንም። እሱም ዘመቻ ሄደ ለላንድ አመት ነው እንደዛ ሄዶ እኔ በ9ኛ ክፍል ላይ አቋረጥኩ። ያው ወቅቱ ጥሩ ስላል ነበር አባቴም ወላጅ አባቴም ተገደለውኝ በዛን ሰዓት ወንድሞቼም ታሰሩ እና ከዛ በኋላ እሱም ጨርሶ ከመጣ በኋላ ያው እንግዲህ ጋብቻችንን ለመመስረት ምንም አይነት ያዳገተን ነገር የለም። የነበረን ቃል እንደነበረ በቤተክርስቲያን አስፈጽመናል ያው አቶ ፍቃዱ እንደተናገረው እና በዛን ጊዜ የነበረን የትምርት ቤት የቤተክርስቲያን እንትን እኔ ብዙም ቤተክርስቲያን ውስጥ እንትን ያለኝ ፍቅር ከፍተኛ ስለነበረ ያን የኔንም አይቶ እሱ ወደዛ በመከተሉ ደስ ስላለኝ ብዙም ያዳክተን ነገር የለም። ስለዚህ ምንም እንትን ላይ ነገር የለም ምንም ጨምረው ነገር የለም። ብዙ አልተቸገሩም። አዎ አልተቸገሩም። መልካም አቶ ፍቃዱ እንግዲህ ወደ እርሶ ልመለስና ምናልባት እንግዲህ ከኦርቶዶክስ ቤተ እምነት እንደመጡ እሳቸውም ደግሞ ወደ ራሳቸው እምነት ስለመጡላቸው ብዙ ሳይቸገሩ ብዙም ተግዳሮ ሳይገጥማቸው እንደተጋባቸው ነግረውኛልና ምናልባት ግን እንግዲህ ወደ አዲስ እምነት ሲመጡ የቤተሰብ ጫና የእርሶም ፍላጎት ከዚህም ባሻገር ደግሞ ምናልባት የቅድመ ጋብቻ ትምህርትን በተመለከተ
ዘንድ እንግዲህ እንደ ካቶሊክ ቤተክርስቲያን የቅድመ ጋብቻ ትምህርት ይሰጣልና እናንተስ በተለይ ምርሶ የቅድመ ጋብቻ ትምህርቱን ተምራዋል ወይ? ሲማሩስ እንዴት ነበር አቀባበሉ? የካቶሊክ እምነትንም ሲቀበሉ አቀባበሉት ምን ይመስል ነበር? በምን መልኩ ነው ቀሎት ነው ወይ የተቀበሉት? በቀላሉ ሰይደዋል ወይ? ምናልባት ከትምህርቱም ጋር እያያይዙ ቢያብራሩልኝ። አዎ፣ እኔ ያው መጀመሪያም ያው ከእሷ ጋር ስንገናኝ እሷም እኔም በሃይማኖቴ በቤተሰብ ሃይማኖት ነበር። ስለዚህ እሷ በወቅቱ ብዙ ጫናዎች ደርሰውባታል። ቅድም እንዳቀረበችው በቀይ ሽብር አባቷ ተገሏል፣ ወንድሞቿ ታስሯል። ስለዚህ ያው በዛ ሰዓት እሷ ከጅምር ጀምሮ ያላትን ተናቃለሁ። ተክሊል ለመሙላት ወደ ትምህርቱ ስንመጣ ምንም ያስቸግረኝ ነገር የለም። ያው ከሙሉ ፍላጎቴ የቤተሰብን ፍላጎት ሆኖ የገባሁበት ስለሆነ ምንም ያዳገጠኝ ነገር የለም። ጊዜም አልወሰደብንም። እንደው ማለት እንግዲህ አሁን ተማሪም ስለነበሩ እርሶ እንግዲህ ቀደም እንዳሉት ደሞዝ የለም፣ በምን እኖራለሁ የሚሉት ነገር የለም። ምናልባት ቤተሰቦች ስላሉ በቤተሰብ ጫና ወይም ቤተሰብ ጋር ተመልሼ እኖራለሁ የሚለው ነገር እንዳለው ነው። ግን በተለይም ደግሞ ሌላ የሌላ ቤተ እምነት ተከታይ የሆነችን አጋር እንደ ባለትዳር ይዘው ሲመጡ ቤተሰቦቹ ላይ የፈጠረቦት ጫና አልነበረም? ምንም የፈጠረብኝ ጫና አልነበረም። እንዳውም ወደዚህ ወደ ትዳሩ እሷ በምትፈልገው መልክ፣ ምክንያቱም ቤተሰቦቼ አባቴም በጣም እናቴም በጣም ይወዷት ስለነበረ ሌላ እንዳገባም አልፈቀዱም። እነሱ ወደ ትዳሩም እንድመጣ ያደረጉኝ እነሱ ናቸው። የእሷን ሁኔታ በማየት ጫናም ችግርም በቤተሰብ ስለደረሰባት፣ በቤተሰብ ማለት በወቅቱ በነበረው ስርዓት አባቷም ስለተገደሉ ወንድሞቿን ስለታሰሩ እኔም በዛ ሰዓት እሷም ደግሞ ተደብድባለች፣ ብዙ እንትን ደርሶበታል። በትምህርት ቤት ሁሉ አውጥተው ብዙ በደል ፈጽመውባታል። እኔ ደግሞ ያው ጓደኛዬ ስለነበረች ያው ለመሸሸግ ወደ እኔ ነው የመጣችው። ስለዚህ እኔ በወቅቱ የእሷን ህይወት ለማዳን እኔን ያው ደብቂያታለሁ ማለት ነው። እንደገና ከአቢም መጥተው ከወቅቱ ከነበረው ካህን ጋር አጠያይቀው ሆስፒታልም ገብተው ሆስፒታል ያው ደብድበዋት ስለነበረ ሆስፒታል ተኛች በሚል ሆስፒታል ውስጥ የተኛ ሰው በሙሉ ገብተው ፈትሸዋል። እዚህ ሆስፒታል አካባቢ ማን ጓደኛ አላት በሚል ጊዜ የሆኑ ካህን ነበሩ። ከሌሎችም ሰዎች ጋር የኔን ስም ነግረው እኔ አጣጣ አልገባሁም በሳሳት ያው ተማሪ ነበርኩ። ስለዚህ ጠይቀው እናቴ ቤት ድረስ ሄደዋል ፍለጋ። ሲሄዱ ደግሞ አላገኘዋትም። ያው ቤት የአባቷ ንብረት በሙሉ ባህራጅ ሸጡ፣ ቤት አቃጠሉ፣ በሙሉ ንብረት በሙሉ አወደሙ። እሷን ሊያገሱ ከእሷን በወቅቱ አባትሽ አንገለው እና ገንዘብ አምጪ ብለው ከመያዘዋ በፊት ገንዘብ አምጪ ብለው ያው ብዙ ገንዘብ ተበድራ ሰጥታለች። ከዛ ሕክምና ያው ወደ ሆስፒታል አመጣዋት። ከዛ ደበቋት። መልካም እንግዲህ ያው ብዙ ነገር አጫውተውኛል አቶ ፍቃዱ። እንግዲህ ምናልባት እዚህ ጋር ወይዘሮ አዳነች የሚጨምሩት ነገር ካለ እንዲጨምሩት ለመስጠት፣ በተለይም ደግሞ የጋብቻ ትምህርቱን እንግዲህ በተወሰነ መልኩ ተምራችኋል እና ዛሬ ላይ ላላችሁበት የትዳር ህይወት ወይም በመሀል እንግዲህ ለረጅም ጊዜ ከ1972 ጀምሮ ያለው ቀላል ጊዜ አይደለም እና በዚህ የትዳር ጉዟችሁ ላይ የጋብቻ ትምህርቱ በተለይም የቅዱስ ጋብቻ ትምህርቱ ምን ያህል ጠቅሟችኋል? ለህይወታችሁ፣ ለኑሯችሁ፣ ለልጆች አስተዳደግ የጠቀማችሁ ነገር አለ ወይ? እሱን ቢያብራሩልኝ። እንግዲህ መጀመሪያም ያው ይሄ በሃይማኖቱ ላይ በጣም ጠንከር ያለና ከረር ያለ ጥያቄዎች ነበሩኝ። በእርግጥ እሱ ብዙ ምንትን ሳይል ተቀብሎኛል። ያ በመቀበሉ እኔ ችግሮቹን ማንኛውም ነገር ቢገጥመኝ በዛች እንትን ላይ ስለመተማመን አሁንም ያለሁበት ህይወት በኢትዮጵያ ሃይማኖቴ ላይ ያለኝ እንትን ፍቅርና ያለኝ እንቅስቃሴ እንትን ስለው እስካሁን ድረስ ባለሁለት እድሜ ሁሉ የማያደርገውን ነገር ስላለ ይደሰት ነበር። በእርግጥ በዛን ሰዓት ብዙ እንደተባሉ ብዙ ችግሮች ቢኖሩም እኛ ደስተኛ ሆነን ነበር የምንኖረው። ወደኋላ እንመለስም ነበር። እሱ ያው ደሞዙ ትንሽ ነው ብዬ የምትላልንም እኔ ብዙ ነገሮች እሰራለሁ ቤት ውስጥ። የእጅ ስራ ሙያ ነበረኝ። የእናቴ የወረስኩት የጥጥ ፈትል አሁንም እናቶችን አደራጅቼ
አሁንም እየተጠቀምኩበት ነው። በርግጥ የመንግስት ሰራተኛ ሆነ ሌሎች እናቶች ከኔ ስለሆነው ያንን ነገር አልተውኩት። ለቤቴ በደንብ አድርጌ እሱን ሳላስቸግር ሰራ ነበር። ሌላም ደግሞ የራሱ ደግሞ በትዳሩ ማየው ላይ መጠጥ ሲጋራ ምናምን የማያውቅ ሰው ስለሆነ ያለውን ወደ ቤቱ ስለሚያመጣ እኔም በዚህ ስለመደሰት የራሴን ቅስቀሳ ይኖረኝ ነበር። ያን ሁሉ ችግሮቹ በዚህ ደረጃ ደሞዞች ደሞዙም የመጣው ችግሩም ሳናውቀው ያሳለፍ ነው። የሁለታችንም አንድ ላይ አንድ መሆንና መጓዝ ውጤቱ ይሄ ይመስላል። በተለይ ስናየው ስለአንድነት ያሁኑ ህይወት በጣም ደስ የሚል ነገር ስለሆነ የኋላው ደግሞ መንቀሳቀሱና መጥራቱ አስፈላጊ መልካም። እንግዲህ ያው በትዳር መሃል ያው የትዳር አንዱ ፍሬ በተለይ ቅዱስ ጋብቻ አንዱ ፍሬ ልጆች ናቸውና እንግዲህ ልጆች እንዳሏችሁ አቃለሁኝ። ያው ስንት ልጆች አሏችሁ? ካሏችሁስ በምን መልኩ እንግዲህ ልጆች እንዳሏችሁ ስለማቅ እንግዲህ ካልጆቻችሁ አንዱን ጓደኛዬ ነው። ግን ስንት ልጆች አሏችሁ? ልጆቻችሁንስ ከልጆቻችሁስ ጋር ያላችሁ መስተጋብር ግንኙነታችሁ እንዴት ነው? ቀረባችሁ ልጆች በመታሰደቁበት ሰዓት የነበራችሁ ሂደት ምን ይመስል ነበር? እሱን ቢያብራሩልኝ። በካቶሊክ ሃይማኖት ሁለታችንም ያው የተክሊል ጋብቻ በመፈጸማችን ያው 3 ወንድ ልጅ 2 ሴት ልጅ አግኝተናል። በጣም የሚገርማችሁ ነገር 5ቱም ልጆች ሲወለዱ ሁሉም ባዘቡት ቀን ተወለደ ነው። አሁን የመጀመሪያ ልጃችን በማርያም ነው የተወለደው። ጥቅምት 21 ነው የተወለደው። እና ሁለተኛም ልጃችን በሚካኤል ቀን ነው የተወለደችው። እና ሶስተኛም ልጃችን ሁለቱ በተለይ የመጀመሪያና ሁለተኛ በአመት ነው የተወለዱት። ታናስበው ግን ጠቅላላ ሁሉም 5ቱም ባዘቦት ቀን የተወለደ የለም። ሁሉም በታቦት ነው የተወለዱት። ግማሹ የገብርኤል ነው፣ ግማሹ ደግሞ የልደታ ነው፣ ግማሹ የማርያም ነው፣ ግማሹ የሚካኤል ነው። ባዘቦት ቀን የተወለደ ልጅ ምንም የለንም። እነዚህም ልጆች ያው እኛ በቤተ ክርስቲያን ስርዓት ኮትኩተን አውጥተናቸዋል። ሁሉም ካቶሊክ ነው፣ ሁላቸውም ካቶሊክ ናቸው። የመጨረሻው ልጃችን ብቻ ነው አሁን ሰሞኑ ከወልቂጤ ዩኒቨርሲቲ ተመረቀች። አራተኛው ልጃችን ያው ኦርቶዶክስ እንደኔው እሱም ኦርቶዶክስ የሆነች የትዳር ጓደኛ የእርሷም ዩኒቨርሲቲ ሌክቸረር ነው። እሱ ጅማ ዩኒቨርሲቲ ማስተሩን ይዟል። የመጀመሪያ ዲግሪው ጅማ ይዟል። እዚሁ ሌክቸረር ነው። ስለዚህ እሱ የትዳር ጓደኛ ኦርቶዶክስ የሆነች ነው የያዘው። ያቺን ደግሞ ወደ ተክሊል ካላመጣህ ብለ ነው ተክሊል ያለ ተክሊል አትጋቡም እሷን ቀይራል ነው ቤተ ክርስቲያን እዚሁ እና ባለደቱ አምጥቶ ትምህርት ወስዳ የእሱን ፍላጎትም የእኛም የቤተሰብ ፍላጎት እሺ ብላ አባት እናቴ የላችም ሞተዋል። ስለዚህ እናቴ አባቴ እናንተ ናችሁ ብላ ተክሊል ሞልተው በተክሊል ነው የተጋቡት። እና ከሱ በላይ ያለው ደግሞ ያው ይድነቃቸው ነው። ስለዚህ እስካሁን ጋብቻ አልመሰረተም። ጋምቤላ ነው ያለው፣ ዩኤንኤችሲአር ነው የሚሰራው። እሱም ዲግሪ ይዘዋል። ማስተሩ ለንደን ዩኒቨርሲቲ እየተከታተለ ነው። እንግዲህ የሚመረቅበት ጊዜ ሊቃረብ ይችላል። እና ከዛ ሁለተኛው ልጃችን ያው ሴት ነች። እሷ ያው ትዳር ይዛ ነበር፣ 3 ሴት ልጆች ወልዳለች። ባለቤቷ ሞተ። ያው እስካሁን ትዳር አልመሰረተችም። ያው በቤተ ክርስቲያን ስር ነው ያለችው። የመጀመሪያው ልጃችን ያው ካቶሊክ ነው። ትምህርቱን ጨረሰ። ሆሳና ነርሲንግ ከፍዬ በክፍያ አስተማርኩት። ወሊሶ 4 ዓመት ከሰራ በኋላ ያው ጓደኛ ነበረው። ጓደኛው ቀድማ እንግሊዝ ገባች። ከዛ ከሷ እንትን ተያይዞ እሱም እንግሊዝ ያው ለንደን ነው የሚኖረው። ስለዚህ እሱም ያው የያዛት ጓደኛው የኦርቶዶክስ ቤተሰብ ነች። ካቶሊክ አድርጎ ያው 3 ልጅ ወልደው አብረው ይኖራሉ። መልካም። ልጆቹ በሙሉ በእኛ ህይወት ነው። ያለኛ ምክር የሚያረጉት ነገር የለም ማለት ነው።
በጣም ጥሩ እግዚአብሔር ይስጥልን። በጣም ትልቅ ትምህርት ነው እያስተማራችሁ ያላችሁት እየነገራችሁ ያላችሁትና የቤተሰባችሁ የኑሯችሁ በተለይም ደግሞ የልጆች አስተዳደጋችሁ የራሳችሁን ፈለግ ተከትለው በተለይም ካቶሊካዊት ቤተክርስቲያን በመታስተምረው ህግና ደንብ መሰረት ኑሯቸውን እንዲመሩ የእናንተ መልካም መሆን ይሄንን የሚያሳየውና ትልቅ ትምህርት ነው። ክብራን ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት ሳውዲ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። እንግዲህ ቀደም ብለን እንደነገርናችሁ የምንገኘው ከአዲስ አበባ ወጣ ብለን ጉብሬ አካባቢ በአቶ ፍቃዱ ናማጋና ወይዘሮ አዳነች ተሰማ ቤት ውስጥ እንገኛለን። ህይወታቸውን ኑሯቸውን እየተወያየን እየተመካከርን እንገኛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እንግዲህ ቀደም ብለን የተነገርናችሁ የምንገኘው ጉብሬ አካባቢ በሚገኘው በአቶ ፍቃዱ ናማጋና በወይዘሮ አዳነች ቤት የጋብቻ ህይወታቸውን እየተወያየን እየተመካከርን እንገኛለን። እንግዲህ ወደ አቶ ፍቃዱ ልመለስና ምናልባት በትዳር ህይወት ውስጥ እንግዲህ የሰው ልጅ ሰው ነውና ሲሄድ እግሩ እንኳን እርስ በርስ ይጋጫል ይባላል። እንግዲህ በትዳር ህይወት ደግሞ ሁለት የተለያዩ ሰዎች አንድ ላይ ሲኖሩ እንዴ ፍጹም ምንም ሳንጋጭ እንኖራለን ምንም ግጭት የለብንም ተብሎ አይባልምና ምናልባት በትዳር ህይወታችሁ በጉዟችሁ ላይ አንዳንድ አለመግባባቶች ቢፈጠሩ ቢኖሩ እንዴት ነበር የምትፈቱት? ምናልባትም ደግሞ ልጆችስ በዚህ መሃል ላይ እንግዲህ አለመግባባታችሁን ሲያዩ በልጆች ፊት የሚኖራችሁስ ሂደት ምን ይመስል ነበር? ይሄንን ተራ በተራ ትነግሩኝ። እንግዲህ እኛ ያው በትዳር ህይወት ብዙ ነገር አሳልፈናል። ምክንያቱም ሁለታችንም በመተማመድ በፍቅር ጋብቻው በተክሊል ስለተጋባን ብዙን ጊዜ ደግሞ ያው ችግር ለመማር እሷም ለመማር ከፍተኛ ጉጉት ስለነበራት ትምህርት ሳትጨርስ ጋብቻ ስለፈጸምን እኔም ስራ ሳልይዝ ስለፈጸምን በመሃላችን ምንም አይነት ጭቅጭቅ አልነበረም። ባዶ እጃችን ብንጋባ የቤተሰብ ጥገኛም ብንሆን እሷ ያው ትምህርቷን እንድትጨርስ በ1971 ያው አጣጥ ስራ ከያዝኩ በኋላ በተቻለኝ መጠን እሷ እስከ 12ኛ ክፍል ትምህርቷን እንድትጨርስ አድርጊያለሁ። በመምህርነት አስጨርሼ በመምህርነት የመጀመሪያ ዓመት በቲቲያ ተመረቀች። ከዛ በኋላ እንደገና እኔ ደግሞ ለመማር እኔም ያው 12ኛ ጨርሼ ነበር የተቀጠርኩት። ድርጅቱ ለመማር እድል ሰጥቶኝ ያው ተመካክረን ለአንድ ዓመት በ1980 ዓመተ ምህረት ታንዛኒያ ማንዛ ሶሻል ትሬኒንግ ኢንስቲትዩት ልከውኝ የምስራቅ አፍሪካ ኮሌጅ ነው በሆስፒታል አስተዳደር ሙያ እዛ ጨርሼ መጣሁ። ከመጣሁ በኋላ ያው የተወሰነ ዓመት እንደገና 9 ዓመት ለድርጅቱ አገልግዬ እንደገና የውጭ ትምህርት እድል ተፈቀደልኝ ለሶስት ዓመት ጋና ሌጎን ዩኒቨርሲቲ 3 ዓመት እዛ ጨርሼ ዲግሪን ይዤ መጣሁ። ይሄን ያህል ጊዜ አንድ ዓመት ታንዛኒያም ስቆይ ጋናም 3 ዓመት ስቆይ 4 ዓመት ውጭ ሆኜ ስቆይ ልጆች አሉ በመሃላችን ያው የኔም ደሞዝ ትንሽ ነበር ደሞዝ ይዤም ባልሄድ እንግዲህ ያው ወንድና ሴት እኩል አይደለም እነዚህ የወለድናቸው ልጆች እንግዲህ ይዛ እንግዲህ ተንከባክቦ 4 ዓመት ትምህርታቸው ሳያቋርጡ ማስተማር ቀላል ነገር አይደለም። በዚህ መልክ ቆየን። እኔ ጨርሼ ከመጣሁ በኋላ የሷ እንደገና ይግድ ዲፕሎማ መያዝ ስላለባት አዋሳ ጤና ሳይንስ ኮሌጅ አማሳ መምህራን ኮሌጅ ያው ተወዳድራ ገብታለች። እኔ እንግዲህ ቤተሰብ በመምራት ልጆቼን በማስተማር ተራዬ ነኝ። እሷም ዲፕሎማ እንድትይዝ አድርጊያለሁ። ይሄ ሁሉ ስናደርግ በመተማመን ነው። ለምን ውጭ ትወጫለሽ? በመሃላችን ለምን ትሄጃለሽ? ለምን ትሄዳለህ? የሚል ነገር የለም። ያው ወደፊት ካልተማርክ እድገት ስለሌለ እሷንም ይግድ የቤተም ቤት አድርጌ ማቆየት የለብኝም። ለነገር የልጅዋችን ልወት የሚቀየረው እኛ ለትምህርት ባለን ጥረት ነው። እነሱም ትምህርታቸው ገፍተው መሄድ የሚችሉት ያንን በማየት እንግዲህ እሷም ያው ዲፕሎማ ይዛ ይሁን በመምህርነት ደረጃ እየሰራች ነው። እኔም ያው የዋጣት ሆስፒታል የሆስፒታሉ ምክትል አስተዳደር ሆኜ እየሰራሁ ነው በተማርኩት ትምህርት። ስለዚህ ይሄን ይመስላል። በመሃላችን በገንዘብ መጨቃጨቅ
منم تتعاسن تعلم تتعال توال ببلو بمعلاتشن شما قليم يقابا نقر يلا بقى عصاو ياو قرد كقري قاجال يتوسانا قزي سوام بتاكوف فنين باكوف كاندك على يالف وداو تايتن ودا مدبنيا سراتشن بوتاتشن نمال سالن انجي بمعلاتشن عانتي تاو عانت تاو عانتن ديها درق ميبان نقر اسكزاري درس يلا بلجو چانم چنم خيوت كناتون قجت بيعيو نورو النسو اندي هنتن بلاو دستنيا هونو انتن عيلوم نبر نا بزاد رجانا وسكاهوني هلنو مالا من الوقت وزيرو عدد نجستي ميش عملت نگر كال عندان دقزي بزوغزي او سيتوش ناتوش چلو يالفالو يمدامو ميالفو باتي راسا چو تبا بارلا چونا من الوقت انجدي يرسو تبا من نبرا توفقادو اسكا يمو كهونو يمدامو با اي تاوكا مننا وي مرسو غم ينبرا كتاكا لمسا سالوت بزي ملكو بمن ملكو نبرا متاسالفوت جلا مالتون يكفان دايون غجتن بنورن قوان يكفان داي متال لما درق متهدو باتي دات من نبرا شيء كذي يعني ده تبعهم بزوم سوي تناك قرشون غير وده ولا تمل شال دكم قيل من تناو يعني عوانا على ماي يعني بزوم بعد ما رم بزوم شيء دي معروف عندك نبر يعني من تزي عم تقبلوا كجيم روم تجرو شو سلك أما سقاشو مبلات متتات ملبس ماجي يقولوا أو كلا إن الإنسان كروش دمو ጊዜው መሆናቸው ተመልክቼ ምመረከተውና መቋዘው የምንድነው ወደ ቤተ ክርስቲያን ሁሉ ጊዜ መቅሰያይን ይጂ ወደ ቤተ ክርስቲያን ቅዳሴ ይመስማት ያሉትን ባላቶች መከታተል ያንን ነገር ሁሉ በጸጋ ስለመቀበለው እኔ ይሄና ለከፋ ነገር ባቱ ፍቃዱ ላይ አንድም ቀን እኔ ሰው ልደባደባ ልሳደባ ብዙ ነገር ይኖራል እንደዚህ ችግሮች የሚመጡት ያው ቅድም በያለው በተለያዩ ሱሶች አንዳንድ ቤቶች ይብረበሻሉ እንደዚህ አይነት ነገር የለም ከውጪም ቢኖርም እኔ ብደብቀው ሊወጣ ይችላል እና አልደብቀም ያለው ነው ማስተምጣው እና እሱ ለያቹ ጣዋት ወጥቶ ስራውን ሰርቶ ወደ ቤቱ ይመለስ እንጂ ውጪ ሄዶ አንዲትም ውሃ ለስላሳ አይጠጣም ወደ ቤቱ ነው ጥሩ ነገር ያገኝ መጥፎ ነገር ያገኝ ቤቱ ነው የሚመገበው ይሄ ባንድ በዚህ በኩል በጣም ደስታለሁ ሁለተኛ ደግሞ በርግጥ በንግግሮችም ባንግባባ ብንቀር እሱ ደስ የማይለው ነገር በህይወቴ አድርጊ ማላውቅም እሱም ደግሞ በህይወቴ አድርጎ ያውቃል ያውቃል እንደተከፋው ካውቆ ይሸሻል እንዳለው ብዙም ደቂቃ አይፈጅም ማንድም ቀን ቁጭ ብለን ሰው መሐለችን ቁጭ ብሎ በህይወቴ እንደዚህ አጥፍታችኋል አጥፍተሻል የሚባል ነገር የለም እና እኔም አሁን መጨረሻ ላስቀጭው እንፈልገው እኔ እናቱ ነኝ መመስለው እሱ ያው ታናሽ ወንድሜ ይመስላል እና በጣም የስራ እንትን ነው ፍቅር ነው ያለኝ አሁንም ቢሆን ምክንያቱም ወደ ሰባ ቤት አልተጠጋሁም 60 ምናምን ቤት ነኝ ያለው የድሜ ደረጃ ስንሄድ ግን አሁንም ቢሆን ለመስራትና በተቻለኝ መጠን ቤቴን ለማሸነፍ ነው ምጥረው ባለኝ ሰዓት ባለኝ እንትን ለእንትን ያለው ግን እሱ እስካሁን ድረስ ይሁን በዚህ ሆስፒታል ውስጥ ይናል አመት ያገለግል ጡረታም ብትወጣ አትወጣም ብለው ይዘውት ከዚህ ሁሉ እንትላይ በዚህ ድሜ ላይ ይዛውን እየተገላታ እየሰራ ነው ምናየው በርግጥ ባሁን ሰዓት እኛ ችግር የለብንም ለእንኳን ለራሳችን ለሰው ምን ተፈልለን ምክንያቱም ልጆቻችን እንዳቅማቸው ዳቦ አግኝተዋል አንድ ልጅ ነች ያለችው እሷም ደግሞ ከወንድሞቻችን ከኛም እንትን ብላ መኖርም ስለምትችል እኛ ቤታችን ውስጥ እንግዲህ ከቀደም ሲል ነግሬያቸዋለሁ የቤተ ክርስቲያን የሰውስ ስለሆነን በተለይ እኔ እንደዚህ አይነት ጭቅጭና ሰይጣን እንትን ነገር ውስጥ አልገባም እንደ ተናደደካው እሸሻለሁ በሌላም በኩል የሆነ በዘራም አጋጣሚ በሌላም ነገር ቢኖር ደፍሬ ወደሱ አልመጣም እኔም እንደተሰማኝ በሱ ሳይሆን በሌላም ነገር ቢሰማኝ ይሸሻል እና እንደዚህ ተግባብተን ነው እስካሁን ድረስ ህይወታችን ያሳለፍነው እኔ እግዚአብሔርን በጣም አመሰግናለሁ ትንሽ የጤና ጉዳይ በካምና ካቻምና ጀምሮ ኮቪድ በመጣበት ሰዓት ሳላስቦ ስለታመመ በጣም እንትን ብዬ ነበር አሁን ደግሞ እግዚአብሔርን አመሰግናለሁ እግዚአብሔር ቤት የሚኖር ሰው ብዙ ታምሞች ብዙ ፈተናዎች ይደርሳሉ እነዛን ደግሞ ልቋቋም ኃይል ሰጥቶኛል እግዚአብሔርና እኔ አሁን ከዚህ ቻካባቢ 11 ሰዓት ነው ወደ ቤተክርስቲያን የምገባው ቤተክርስቲያን ማንንም ጋር ሳይገባ ቤተክርስቲያን ካትክሶን ሳይገው ግብቼ ግልጾለውት እናድርጌ ወደ ቤት እመጣለሁ የሚበላው ምግብ ሳላዘጋጅ
አልወጣም መጀመሪያ የሚስማማው የሚመቸው ነገር ሳላደርግ መጀመሪያ ቤተክርስቲያን እሱ ነው ከዛ ቀጥሎ ሁለተኛው ቤተክርስቲያን ነው የሚሄደው እና እርግጥ እንዳልካ እንዳላችሁትም ሰው ሆኖ ማይጋጭ ሲንቃ ሆኖ ማይሰበር የለም እኛ እንደዚህ የከፋ እንትን የለም መልካም ጥልቁ ነገር እንግዲህ አሁን ከእናንተ ተረዳው ጥልቁ ነገር የችግርን ወይም የጸብን ማለፊያ አይቶ ተረድቶ ፊትን አንብቦ ገጽታን አንብቦ አይተው እንዳላየ ነገሮችን ማለፍ የተሻለ ነገር ነው ከምንም በላይ ደግሞ ጸሎት ማድረግ መንበርከክ ለእግዚአብሔር ነገሮችን ወደ እግዚአብሔር ማሳለፍ ችግሮችን እንደሚፈታ ከእናንተ ተምሬያለሁኝ በዚህ አመሰግናለሁ ምናልባት በስተመጨረሻ ለአዲስ ተጋቢዎች እንግዲህ እናንተ ጊዜ ቀላል ጊዜ አይደለም እና ወደ ከ30 አመት በላይ በጋብቻ ህይወት እንደቆያችሁ ነው የነገራችሁንና እንግዲህ ከናንተ ህይወት ሊማሩ እንዲችሉ አዳዲስ ወጣቶች አዲስ ተጋቢዎች ወይም ደግሞ በቅርብ ጊዜ የተጋቡትን ምን ምክር ትመክሯቸዋላችሁ በምን መልኩ ህይወታቸውን ይምሩ ምን አይነት የትዳር ህይወት ያሳልፉ የሚለውን ብትመክሯቸው ምክር ብታስተላልፉ አቶ ፍቃዱ አዎ እኔ ለአዲስ ተጋቢዎች ማስተላልፈው መልእክት ምንድነው ጋብቻ በገንዘብ የተመሰረተ ከሆነ ጋብቻ አይሆንም ገንዘብ ጤዛ ነው ይመጣል ይሄዳል ከናቱም በገንዘብ የተመሰረተ ጋብቻ ከሆነ ገንዘቡ ሲቀንስ ጥል ነው የሚመጣ ወዴት ሄደ ይሄ ለምን አታመጣም ለምን ይሄ አይሆንም የሚል ጭቅጭቁ ስለሚያስገባ ጋብቻ በባዶ በፍቅር ብቻ የሚመሰረት ጋብቻ ሲሆን ነው ዘለቄታ ያለው ጋብቻ የሚሆነው እኛ አሁን ስንጋባ በገንዘብ በጥቅም በተለያየ ነገር ታይተን የተጋባን ቢሆን ኖሮ እስካሁን አንቆይም ነበር እንጣላ ነበር ደሞዝሽ የተሄደ ደሞዝ የተሄደ በጣም ደስ የሚላችሁ ነገር እዚህ ቤት እኔና ወይዘሮ አዳነች እኔ አሁን ደሞዛን ብጠይቁኝ አላቅም ከኔ ደሞዝ ብጠይቋት አታቅም ደሞዝሽ የተሄደ ደሞዝ የተሄደ ጭቅጭቅ የለም ለምን ይሄ በባዶ እጃችን ስለተጋባን የቤታችን ችግር እሷም ታቃለች እኔ ማቃለሁ ልጆች ኮትኩቶ ማሳደግ ነው አንቺ ለምን ይሄ አልሰጠሽም በደሞዝሽ አንተ ለምን የማደርጋቸው ነገሮች ሁሉ ታቃለች ያው እስካሁን የምንኖርበት ቤት ሁሉ በላባችን ነው የገነባ ነው ምክንያቱም ሁሉም ነገር በላባችን ነው እየሰራን ያለ ነው ስለዚህ የተሄደ ወዴት ገባ የሚል ጭቅጭቅ የለም ማደርገውን ታቃለች እኔም እሷም ታደርገውን ስለማቅ በጥቅም አንጋጭም ሌሎችን ተጋቢዎች ማየት ያለባቸው ምንድነው ብዙ ባለትዳር በደሞዝ ይጣላል ደሞዝ ሻምጪ ደሞዝ ሀምጣ እኔ ሊያዝ በቃ በአንድ እንትን መምራት አለብን በሚል እሷ ምን ያልሰጠም ስለ ደሞዝ ምን አገባ እሱም ስለኔ ደሞዝ ምን አገባሽ የሚል ጭቅጭቅ ይፈጠራል ግን መናበብ ያስፈልጋል ሁሉም ነገር የተገኘ ነገር ለቤት እስከዋለ ድረስ ባልና ሚስት ደግሞ አንድ አይደለም ወይ ባለቤትዮዋ ወይ እሷ ልትሻል ትችላለች በኢኮኖሚ በመያዝ እሷ ልትበል ትችላለች ወይ እሷ በኩንቱ ሆነና ባል ይሆን ሊሻል ይችላል ስለዚህ ሁለቱም ይደክሙት ለአንድ ቤት ለአንድ ቋት ስለሆነ ያው መናበብ ያስፈልጋል ካልተናበቡ ጋብቻው የሰመረ አይሆንም ጋብቻው ደግሞ የጥቅም ጋብቻ መሆን የለበትም በቃ በባዶ የተመሰረተ ጋብቻ እስከ መጨረሻው ዘለቄታ ያለው ይሆናል። እኔ አሁን ባለፈ ጊዜ ወንድሜ ልጅ አገባች። በርግጥ ያገባችው ስራ አልነበረው። እሷ ግን እኛ ጋር አጣጥላሽ ስራ ጀምራለች። ስለዚህ አሁን ይሄንኑ ምክር ነው የሰጠዋቸው። ሰማችሁ ወይ? እናንተ ስራ የለህም። ስለዚህ አንቺም አሁን ተማሪ ነበርሽ። ያው ድርጅቱ አስተምሮሻል በቅርብ ነው ያችሁ። አሁን የእናንተ ጋብቻ የሰመረ ጋብቻ ነው። ምክንያቱም በጥቅም የተሳሰረ አይደለም አንቺ ስራ ከመያዝሽ በፊት በባዶ አንቺ ማንተም ተፈቃቅራችሁ ነው ለዚህ ለጋብቻ የመጣችሁት ስለዚህ እናንተ ጋብቻ እስከመጨረሻ የሰመረ ይሆናል ጥቅም በውስጡ ስለሌለበት ነው ጋብቻ ጥቅም ካለው የሚታይ ነው ወይ መኪና አለው ገንዘብ አለው አይ ከሌን ሀብታም ነው ከሌ ያገባለው ተብሎ የሚመሰረት ጋብቻ ዘለቄታ አይኖረውም ስለዚህ በባዶች ያለ ጥቅም ሳይታይ የሚመጣ ጋብቻ ነው ለዘርም ለሁሉ ለፍሬም ለሁሉ ነገር የሚያበቃ እና ዘለቄታም ይኖር ይሄ ነው እኔ መመክረው
ወይዘሮ አዳነች የሚጨምሩት ነገር ካለ ለአዲስ ተጋቢዎች የሚመክሩት ምክር ካለ እንዲሳቸው ከገለጹት ባሻገር በተለይም ትዳር ማለት መሰረቱ ገንዘብ መሆን የለበትም፣ ትዳር መሰረቱ ፍቅር መሆን አለበት ብለዋል እና እርስዎ ደግሞ እስቲ ከዚህ ለየት ባለ መልኩ ለአዲስ ተጋቢዎች ምን ምክር ይመክራሉ? አዎ እንግዲህ አሁን እሱ ያለው መደጋገም ሳይሆን ነገሩ ትክክል ነው። በዜሮ መነሳቱ የበለጠ ውጤት የሚኖረው ግን መጀመሪያ አሁን የዛሬ ጋብቻ እንደምንሰማው እንደምናየውም ደሞዝሽ ስንት ነው ደሞዝሽ ስንት ነው ተባብለው ነው የሚጋቡት ይመስለኛል። እና ይህ ግን ከወጣቱ ሳይሆን እንደኔ መሰል ቤት ጓደኞቼ አንዳንድ ነገር ወደ እኔ መጥተው ሲጠይቁኝ ችግሮች ያሉት እኛ ጋ ነው፣ ወንዶቹ ጋር ሳይሆን ችግሮች ያሉት እኛ ጋ ነው። ለምሳሌ የሚጠጣም ከሆነ የሚቅምም ከሆነ የሚያጭስም ከሆነ በኃይለ ቃል ሳይሆን በምክር ይህ እኮ ገንዘባችን የሚጨርስ ነገር ነው ምን ያህል ይጠቅመሃል የሚለውን ነገር ብንሰጣቸው ፍቅር ይተውታል በራሳቸው ጊዜ። ግን ኃይለ ቃል ጨምረን ከጠየቀ እየባሰ ነው የሚመጣው። ሌላ ጓደኛ ያስፋፋሉ፣ አንድ የነበሩ ሁለት ይሆናሉ፣ ሁለት የነበሩ ሶስት ይሆናሉ፣ ቁጥራቸው እየበዛ ይመጣል። ያ የምናደርገው ግን እኛንን ልጆች በመሀል አሉ። እነዚያ ልጆች ደግሞ እኛን የምንለውን ነገር ይሰሙና አባቴ እና ይሄን አለ እናቴ እና ይላል እየተሳቀቁ በጥሩ ሁኔታ አያድጉም። ስለዚህ እናቶች በቤት ውስጥ ትዕግስት ያስፈልገናል። በእርግጥ ወንዶች ላይ ጫና ይኖራል፣ በእርግጥ አንዳንዱም ሴትም ይኖራል። ሁሉም ሴትም ሁሉም ወንድ እኩል አይደለም። ግን አንዳንዱ ደግሞ ቤቱ ጥሩ ግሮ ለመስራት ቤቱን ለማሸነፍ ይፈልጋል። አንዳንዱ ደግሞ ሌላ ነገር ሊኖረው ይችላል። ግን እኔ መሰል የሆኑትን መጥተው በሚጠይቁ ጊዜ ችግር ያለው እኛ ጋ ነው፣ እኛንን ማስተካከል ያለብን የሚል ምክር ነው መሰጣቸው። ምክንያቱም በኃይለ ቃል ምንም ነገር አይገኝም። በመጸለይ ምናልባት እኛ የካቶሊክ እንትን ከሆኑ እስኪ በመጸለይ ላይ ማን ያፈረ ሰው አለ? ጸልየን እኮ ምን ያጣን ነገር አለ? እስኪ አንቺ ይህንን ነገር ዝም ብለሽ በአይምሮሽ ዝም ብለሽ እንትን ከምትይው ከምታመላልሽው እስኪ አንቺ እየጸለይሽ እንትን ብትይው ሊስተካከል ይችላል። በዚህ ብትሞክር ይሻላል። ሰው እኮ ሰምቶ ምንም አይጠቅምም። እከሌ ተከሌ ተጣሉ እንደዚህ ሆኑ የሚል ካልሆነ በስተቀር የሚያስማማ ሰው አይኖርም። በዚህ መልኩ ቢሆን የሚለውን ነገር እንግዲህ አንዳንድ መጥተው ከጠየቁኝ እኔ ሆን ብዬ እንደዚህ ብዬ ጣልቃ አልገባም። ያ እንትንም የለኝም፣ የዚህ አይነት እንትንም ልምዱም የለኝም። ግን መጥተው ከጠየቁኝ ግን ብዙ ነገሮች ምሳሌዎች እያነሳው ልመክራቸው እሞክራለሁ። መልካም፣ በጣም ጥሩ። እንግዲህ ከዚህ አሁን እኔ ከእናንተ የተረዳሁት በተለይም አቶ ፍቃዱ ከነገሩኝ አንጻር የትዳር መሰረቱ ፍቅር እንጂ ገንዘብ መሆን የለበትም። በተለይም ምክንያቱም ብዙ ባለትዳሮች ሲመሰርቱት እንዳሉት እንደተባለው ገንዘብን መሰረት ከተደረገ ምን አላት ምን አለው ምናምን የሚባል ከሆነ ያ ገንዘብ ያልቅና ወደ ሌላ ወደ አላስፈላጊ ነገር ውስጥ ወደ ግጭት ይሄዳል፣ ድብብቆሽም ይመጣል፣ ያላስፈላጊ ነገሮችም ይከሰታሉና ከምንም በላይ ግን ፍቅር ስለሚቀድም ምንም ነገር ባይኖር እንኳን በፍቅር ሁሉ ነገር እንደሚሟላ ነግረውናል። ወይዘሮ አዳነችም በተጨማሪ ከተግሳጽ ከቁጣ እንደዚሁም ደግሞ አላስፈላጊ ምክሮችን ከመስጠት ወደ እግዚአብሔር መመለስ እንደሚያስፈልግ በጽሞናና በምክር ራስን መመለስ ራስን ማስተካከል እንደሚቻል ለወጣቶችም እንደዚሁም ለመሰሎቻቸው ምክሮቻችሁን እንዳስተላለፋችሁ ተረድቻለሁኝ። እንግዲህ በስተ መጨረሻ እኔ አንድ ምላት መልእክት አለችና ለሁላችሁም የሚሆን በተለይም እንግዲህ በህይወት ዘመናችሁ ብዙ ጊዜ አሳልፋችኋል፣ ብዙ ውጣ ውረዶችን አሳልፋችኋል፣ ትከባበራላችሁ፣ ፍቅራችሁን ትገላለጣላችሁ አውቃለሁ። ግን አሁን እዚኛው እኛ ሚዲያ ላይ ደግሞ እርስ በርሳችሁ ጋሼ ጋሽ ፍቃዱ ለወይዘሮ አዳነች፣ ወይዘሮ አዳነች ደግሞ ለጋሽ ፍቃዱ አክብሮቶቻችሁን ፍቅራችሁን እርስ በርስ ብትገላለጹ። አዎ እኔ እንግዲህ ወይዘሮ አዳነች መቼም ከጋብቻ ጀምሮ አሁን እድሜያችን እየገፋ ሲሄድ ከስራ ወደ ቅጥር ግቢ ስገባ አሁን በተለያየ ምክንያት ወይ የሆነ ነገር ገጥሟት አዲስ አበባ ለሕክምናም ለተለያየ ነገርም ዘመድ አለ ዘመድ ጥያቄም ብትወጣ ገና አጥር ግቢ ሳልገባ ነው ግቢው የሚመልሰኝ። ስለዚህ ከሌለች ቤት ውስጥ ከሌለች ያው ብበላም ምግብ አይሆነኝም፣
ሳ ያው ሳምታዘጋጀውን ምግብ ስለለመድኩ ማንንም ሰው አዘጋጅቶ ቢያቀርብልኝ ያው የለመድኩት የሷጅ ስለሆነ በቃ እንጃ ወደፊት ያው ሞትም በተለያየ ይወስተናል የሚል ግምት የለኝም። ስለዚህ አብሮ እንግዲህ እግዚአብሔርም ያው የለመነው ጣዋት ማታ የለመነን ነው። እኔም ሷናት እኔናታት ተበሳጭ ባለፈ አሞኝ ነበር የዛሬ 2 አመት የሆነችውን የወጣችው የወረደችውን አዲስ አበባ መኪና ይበላታል ብዬ ነበር እኔ ሆስፒታል ተኝቼ ያው እኔም እግዚአብሔር አዳነኝ በጸሎት ሷም መከፋ ነገር አልደረሰባትም ያ ፍቅራችን እንደዛ ነው። ስለዚህ እኔም እንደዛ ነኝ እኔም ጉጭ በወጣም ያው እንግዲህ ቤቴ ነው አዲስ አበባም ልሂድ የትም ልሂድ ያው ሷም እንትሆናለች ነው እንጂ ሌላ እንትን የለኝም። አዎ ፍቅሮትን ለምሳሌ እርሷ ጋር ለሳቸው ቀጥታ አዎ እኔ ይወዷቸው እንደሚያከብሯቸው አከብርሻለሁ ወድሻለሁ ወይዘሮ አዳነች ፈመሃላችን እንግዲህ ሁለታችን ጥርሳችን ጨርሰን በድዳችን እስከምናገር ድረስ ሞትም ይወስተናል ብዬ አላልም። እንግዲህ ሞትም እግዚአብሔርም ያው የሆዳችን አይቶ ድሚያችን እንግዲህ ያው በልጆችም እጅ ሳንገባ ቀጠሮ ያራዝምንላል የሚል እንትን አለኝ። የሰው እጅ ሳናይ እስከመጨረሻ እግዚአብሔር ረቶን እንኖራለን የሚል ግምት ነው ያለኝ። አከብርሻለሁ እወድሻለሁ ካንቺ ሌላ የለም። እኔ ማየው አደወይዘሮ አዳነች አባቴም ነች እናቴም ነች ወንድሜም ነች እህቴም ነች። በዛ ደረጃ ነው ታቃለች ሷ በዛ ደረጃ ነው ማከብራት። ለዚህ ነው እስከዛሬ ተጋጭተን ማናቀው። ምክንያቱም እንደ ወንድሜም እንደ አባቴም እንደ እናቴም እንደ እህቴም ነው ማያት። ልጆችም ቢፈጠሩ ከሷ ውጭ ከሷ በኋላ የመጡ ልጆች ስለሆኑ ልጆቼም ቢመጡ የሷን ያህል ክብር እንደማልሰጣቸው ያውቃሉ። ምክንያቱም እኔ ካላከበርኳት ልጆቹም አያከብሯትም። በዛ ደረጃ ነው ያለ ነው ማለት ነው። መልካም እርሶም ወይዘሮ አዳነች እስቲ ለጋሽ አክብሮትዎን ፍቅሮን ይግለጹላቸው። በቃ እኔ ጥሩ እንትን ነው ምንም የተራራቀ ነገር አይደለም እንደዚሁ ነው። እኔ በቃል ይንገሯቸው እንደሚወዷቸው እንደሚያፈቅሯቸው እንደሚያከብሯቸው ፍቃዱ ያው እንደ አባቴም እንደ እናቴም እንደ ሁሉ። ምክንያቱም አባቴም የለኝም እናቴም የለኝም ወንድሞች ናቸው አንድ ወንድም አንድ እህት ነው ያለኝ። ያው ሁሉንም እንደ እንትኑ ነው ማይህ አንተ ያው ማፈቅረውም ምወደው እና በማንኛውም ቦታ እኔ መጀመሪያ እንደውም የሚለው እግት እንደተባለው ሞት አለ መት መኖሩን እናውቃለን። ግን አማማታችን ጥሩ እንዲሆን ሁልጊዜ ነው ምመኘው። እንደውም እንድነው የሚለው ሲሄ ማልጅ ነው ይሄ ማልጅ ነው እስከምንል ድረስ ከሃይማኖታችን ጸንተን በጥሩ ሁኔታ ኖረን ተፋቅረን እንደዚሁ እየተደሰትን እንድንኖር ነው ፍላጎቴም ፍላጎቱ። መልካም እግዚአብሔር ይስጥልን። ምናልባት እንግዲህ እኔ ያላነሳሁት እናንተ መናገር የምትፈልጉት ሀሳብ ካለ የምታመሰግኗቸው አካላቶች ካሉ የመጨረሻ እድል ስጣችሁና ፕሮግራማችን እናጠናቅቃለን። አዎ እኔ አሁን ባላሰብነው መልክ በእርግጥ ባለፈ ጊዜ አባ አጣጥ ያሉ ቆመስ አባ ስቴፋኖስ መጀመሪያ ወልቅጤ ቆመስ ነበሩ። በቅርብ ነው ያ አጣጥ የገቡት። ከዛም በፊት አጣጥ ሰርተዋል። እኔም አጣጥ በኮሚቴነት ብዙ ጊዜ አገልግያለሁ ያቆኛል። ስለዚህ ደወሉልኝና አቶ ፍቃዱ ወይ የካቶሊክ ቴሌቪዥን ተከታተላለሁ ወይ አልፎ አልፎ ከታተላለሁ ምን አለ እናንተ ወይዘሮ አዳነችና አንተ ለህብረተሰቡ ትምህርት የሚሰጥ ነገር በቴሌቪዥን ቀርቦ እንትን የሚል ነገር እዚህ ካለው ካጣጥን ገዳም ከጉብሬም ረዴተ ማርያም ገዳም እንደ ሁለታችሁ አይነት ነገር የለም። ሁለታችሁ ለምንድን ነው በዚህ ቴሌቪዥን ፕሮግራም ቀርብት ቀርቡ? በቃ እኔ ከራሴ የመጣልኝ እንትን ነው አሉ። አባ እኔም ስራ ይበዛብኛል እስኪ ለማንኛውም እናስብበት አልኳቸው። አባ ልደቱ ደግሞ አሁን ለሁለቱም ነው የአባ ምስጋና ማቀርበው። አባ ልደቱም ያው እንግዲህ መጀመሪያ ከሷም ተነጋግረዋል መሰለኝ። እንግዲህ እሷ ስትነግረኝ አንቺ እኔ ምገባው በዚህ ሰዓት ነው
ክራሜ ቀን ከሆነ እንጂ አያመቸንም አልኮ ሳቸው ደወሉልኝ ሲደወሉልኝ አባ ምን ግዜ ከስራ መወጣው እኮ በዚህ ሰዓት ነው እንግዳ ደሞ ይበዛል ስራ ይበዛል ክራሜ ቀን ይሆናል ወይ ስናቸው አይ ክራሜማ አይሆንም እንጃም ቢካልከኝ እንጂ ይሄው እስኪ ሰዓትን ፈልግ አልኳቸው እሺ ታዲያ መቼ ነው የሚመጡት ሐሙስ ታዲያ እኔ እሺ በ11 ሰዓት ልምጣ አንተ በቃ በ11 ሰዓት ተኩል ከመጣህማ ጥሩ ነው በቃ እኔ የጠየቅኩት ጥያቄ ሁሉ ማሟልተሃል ማለት ነው ጥሩ ነው አሉኝ ትላንት ነው የተለዋወጥ ነው እና እሳቸውም መጀመሪያም ይሄ ላሰቡት ለአባ ስቴፋኖስም ለአባ ልደቱን ያው ከፍ ያለ ምስጋናዬን አቀርባለሁ ማስተማሪያ እስከሆነ ድረስ የትም ቦታ እንኳን እዚህ ቤታችን መጣችሁ እዛም ብጠሩን እምቢ ምንልበት መንገድ የለም እና እናንተም ደግሞ ይሄ አክብራችሁ የአባ ልደቱንም ጥያቄ አክብራችሁ በመምጣታችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኛም እናመሰግናለን። ወይዘሮ አዳነች የሚሉት ነገር ይኖር ያው ወይ እንግዲህ ምንም ነገር የለኝም ግን ትንሽ ጊዜው ሰፋ ቢኖር የበለጠ ብዙ ትምህርት እንደምታገኙ እርግጠኛ ነበርኩ ምክንያቱም እንትኖቹ ልጆቻችንም ይጨመሩ ነበር አሁን ያልተዘጋጀንበት እንዘጋጅበት የብዙ ሰዎች በራሳቸው ላይ ያለው ታሪክ ይረዱ ነበር እኛ ላይ የሚያዩትን ነገር ሚዛናዊ ነገር ይወስዱ ነበር ብዬ ነው ማስበው ምክንያቱም ብዙ ነገሮች ነበሩ ጽፈንም ሆነ ምንም ብለን ሆነ አስተካክለን ተነጋግረን እንትን ነበር ትንሽ ስለፈጠነ ነገሩ ብዙም እኔ ማብራሪያ ተደረገላችሁ የሚል ነገር የለም የረጅም ጊዜ ስለሆነ በዛ በረጅም ጊዜ የተደረጉ ነገሮች ብዙም እኔ አጥጋቢ ነው የሚል እንትን የለኝም በራሴ በኩል ተከረም በቂ ነው ለኔ እናንተ በመታወቁት እንትናችሁ አቀርቡት እንጂ እንግዲህ ይሄ መስላልኝ ነው እግዚአብሔር ይስጥልን እናመሰግናለን ጥሩ ነው እሺ እኔም እግዚአብሔር ይስጥልን በድጋሚ እንግዲህ ቤታችሁ ተገኝተን ከእናንተ ጋር እንድንወያይ ህይወታችሁን ትዳራችሁን የትዳር ጉዟችሁን የስራ ህይወታችሁን ያለፉትን ለ30 አመታት ያላነሱ ህይወታችሁን እንድታጋሩን ፍቃደኛ ሆናችሁ ጊዜያችሁን ስለሰጣችሁን ቤታችሁ ስለጋበዛችሁን ቤታችሁ ተገኝተን ከእናንተ ጋር እንድንወያይ ስላመቻቻችሁልን እግዚአብሔር ይስጥልን ረጅም እድሜ ከጤና ጋር እመኝላችኋለሁኝ ልጆቻችሁን በእያሉበት መልካም የትዳር ዘመን የመልካም ህይወት እንዲገጥማቸው በሚፈልጉት ሁሉ መልካሙን እንዲገጥማቸው እመኝላችኋለሁ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ ክብራን ተመልካቾቻችን እስካሁን ሲተላለፍላችሁ የነበረው አውደ ቤተሰብ የተሰኘው ሳምንታዊ ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ፕሮግራማችን ነበረ እንግዲህ ስናስተላልፍላችሁ የነበረው ከአዲስ አበባ ወጣ ብለን በእምድብር ሀገረ ስብከት በረዳይተ ማርያም ቤተክርስቲያን አካባቢ ጉብሬ በሚገኘው በአቶ ፍቃዱና ማጋና በወይዘሮ አዳነች ተሰማ ቤት ህይወታቸውን ኑሯቸውን ትዳራቸውን ስንወያይ ስንመካከር ትምህርት ስንቀስም ቆይተን ነበረ እስካሁን ስለነበረን ቆይታ ስለተከታተላችሁን ከልብ እያመሰገንኩኝ በቀጣይ ሳምንት ከሌላ እንግዳ ጋር በሌላ ፕሮግራም እስከምንገናኝ መልካም ሳምንት።